ማንሽብ ተጀምሮናል። ዋይ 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 ተመልካቾቻችን እንዴት ናችሁ? ለሁሉ ፒስ ፓይስ እስኪ እንክ ነው። በጥይት በኑሮ ውድነት በድሮንና በጦርነት አናልቅ ያልነው ጨቅሌው የዝናሽ ባል በውሸት ሊጠርሰን ቆርጦ ተነስቷል። ዛሬ ደግሞ የሌላ ሀገር ምርት ፎቶ እንደራሱ አድርጎ አፕል በአፕል ሆነናል ብሎ ለሰከሰው ሳክሲ ሲባነንበት ስህተት የተፈጠረው ከታች ያሉ መረጃውን የላኩ ሰዎች ናቸው ያሳሳቱኝ ብሏል። ዋይ መረጃውን ያጠናከሩት ከታች ያለው የተባሉት የክልል አመራሮች ደግሞ ለእውነቴ ነው ስህተቱ የኛ ነው ለአፕል ግን አለ ብለዋል። ለዚህ እርስ በርስ ውሸት የመደባበቁ ነገሪ ምን አስታወሰኝ? ለሁለት ቀዳዳ ቀዶ ጥገና ዶክተሮች ሰርጅኖች ጭዌ ለአንዱ ሰርጅን ትማሃሊ ለአንዱ ታካሚ አይኑ በጭዌ ተወክቶ ሞቶ በሰርጀሪ ለበጊ አይን ገጥሞለት እስከ 100 ሜትር በጥራት ያያል ይለዋል። ለዛኛው ሰርጅን ደግሞ ለዚህ ገርማሃል እንዴ ለእኔ ጋር ለመጣው ፔሸንት ለእጅ ጣቱ ተቆርጦ ለላምጡት ገጥሞለት በየቀኑ 30 ሊትር ወተት ይታለባል ሲለው ለመጀመርታው ሰርጅን ለአሜዚንግ ነው ያለው ለመሆኒ ለዚህ ነገር ያየው ማን ነው ሲለው ለዚህኛው ምን አለ? ለአንተ የበጋይን የገጠምክለት ሰውዬ ለአሜዚንግ ነው ያለ ሎሊ ባይነ ደረቅ ሞልሰ ልብ ያደርቃል። ወዲ ዜናዊ ለእኔ ለሀገሩ እድገት ሰላምና ልማት እንደሚመኝ ኦፕቲሚስት ዜጋ ለተባለው ዜና እውነቴ ቢሆን እመኝ ነበር። ፋክትስ ኦን ዘ ግራውንድ ግን ህልም ያለኝ በሰማይ ወተታ የማላይ ሆኖብኛል። ምናልባት ጨቅሌው የዝናሽ ባል እንደሚለው ሀገሪቱ በልጥጋ በመግቢ ራሷን ችላ ቢሆንስ? ምናልባት ጮሎምተኛ የሆንኩት እኔ ብሆንስ ብዬ ጎረቤት ለሚኖር ታዳጊ ጄኔሬተር ትውልዲ አቡላ ለሚባል ለመሆኒ ከስንዴ ምን ይሰራል ስለው ለእሱ ፓስታ ወይ ደግሞ ባኒላ ለብዬ ስጠብቅ ለሱ ምን አለ? ዜናና ዶክመንተሪ ለአሁንማ ለዚህ የሀገራችን የጉንበት 20 ትውልዲ አንጆቴ ይበላዋል። ከመሬት ላራሹ ትግል እስከ አብዮቱ ፍንዳታ እናሸንፋለን በሚል የቃላት ልዩነት ስንፈሳፈስ ለነበርን የእግል ወይ ደግሞ የቡድን ፍላጎታችንን ለማሟላት ለአንዱ ትምክተኛ ለአላይ ሙስቅልና የሱፐሪዮሪቲ ኮምፕሌክስ ያለበት ለአንዱ ጦባብ ታህታይ ሙስቅልና ኢንፌሪዮሪቲ ኮምፕሌክስ ያለበት እያልን እየፈረጅን ለወጣቱ አደገኛ በዘኔ የከሸፈ ትውልድ እያልን እያሸማቀቅን ለሀገሪቱ ህዝቢ ለአስርቲ ዓመት እንኳን ሰላም እንዳይኖረው ላደረግን ሞትንቢ የፖለቲካ ጤጣዎች የፖለቲከኞች መቄዶንያ ቢኖር ብዬ እመኛለሁ። ወይ ግድ ዛሬ ደግሞ ያጎንበራስ ጀነራል ጻድቃን ገብረትንሳኤ የኢትዮ ኤርትራ ጦርነት አይቆርም እያለ የጦርነት ነጋሪት ሲለፍፍ ነበር። ዋይ ለእኛ ግን የሟች ዕቁብ አለብን እንዴ? ልማዲ በርግጥ ክፉ ነው። ለአንዱ የታክሲ ሾፌር ሙሽራ አጅብ ተብሎ ኮንኮላታ ተሰጥቶት ለሙሽሮቹ መኪና ከፊት ቀድሞ ደረበው አሉ። ለአመዝን ግን ያለ ተመልካቾቻችን ለዛሬ ዲማን ሾው የምንሰነባበተው ከባውቀቱ ስዩም በቁንጽል ከወሰድኩት ግጥሜ ነው። ስንቱ አጸድ አከሶም ነው። የሀገራችን ፖለቲካ በሁለት ቃል ሲደመደም ወንሊክ ይውደም ወንሊክ ይቅደም። በኢየሱስ ስም በማርያም ስም በእነ ሌኒን በማርክስ ስም ባገኘነው ወዳጅ ሞጠን ባፈራነው የጠላት ልክ ዋጋችንን ስንቶሙ ነው። ስንቱን ቀትር አጮሎም ነው ስንቱን አጸድ አከሶም ነው። ፒስ አውት። ዲሞን እንወድሃለን ዲሞን። ተነሳ ተራመድ ክንድህን አበርታ ለአገር ብልጽግና ለወገን መከታ великой победы! Ура! እንበል ሃሌሉያ ታላቅ ምስራት ከብዙ ስር ዘመን ኢትዮጵያ ተፈታች። ኢትዮጵያችን ትቅደም ብለን እንገስግስ ለትውልድ እንዲተርፍ ያዝነው ትስስር። ተነሳ ተራመድ ክንድህን አበርታ
ለአገር ብልጽግና